የኢትዮጵያ ቅርንጫፉን በቅርቡ በአዲስ አበባ የከፈተው የአፍሪካ ሲቪል ሶሳይቲ አካዳሚ ስራውን መጀመሩን አስታውቋል አካዳሚው ይህን ያስታወቀው በትላንትና ለት አላማውን ለማስተዋወቅ ና የሲቪል ማህበረሰብ ድርጅቶች ስለ ዲሞክራሲ ማደግ ያላቸውን ሚና በተመለከተ ማዘጋጀው የውይይት መድረክ ላይ ነው በዚሁ ጊዜም የሲቪል ሶሳይቲ አካዳሚ የሲቪል ማህበረሰብ ድርጅቶችን አቅም በተለያዩ ዘርፎች ማሳደግ የማህበረሰቡን ፍትሐዊ ተጠቃሚነትን ማጎልበት እንዲሁም ዴሞክራሲን ማዳበር እና ማህበረሰቡን የማንቃት ስራ እንዲሰራ ጋራ የተቋቋመ እንደሆነ ሰምተናል ሲቪል ሶሳይቲው የተለመደው ተግባር አፍሪካም ውስጥ ማለት ትቻለች በተለይ ትራንዚሽን ላይ ያሉ ሀገሮች በዲሞክራሲ በጣም ያልደበሩ ሲቪል ሶሳይቲ አገልግሎት ሲሰጥ ነው የሚታወቀው መጥፎ አይደለም አገልግሎት መስጠት ትምህርት ቤት መክፈት ውሃ መክፈት በድርቅ በአደጋ ለተጎዳ በድንገት መድረስ መጥፎ አይደለም ግን ያ ብቻውን በቂ አይደለም ለሲቪል ሶሳይቲ አዳዲስ የሆኑ ንድፍ ሀሳቦች ማብቀል አለ እንዳልኩሽ መንግስት የገባውን ቃል እንዲተገበር በአገር ህገ መንግስትም በህጎችም በአለም አቀፍ ህጎችም አገራት እውቅና የሰጧቸው የፈረሙባቸው ነገሮች እንዲተገበሩ የዜጎች መብት እንዲከበር ድምፅ እንዲሰማ ያንን የማድረግ ኃላፊነት የሲቪል ሶሳይቲ ኃላፊነት ነው ለዛ ግን መሪዎች ያስፈልጋሉ በእነዚህ ንድፍ ሀሳቦች የታጠቀ የተደራጀ ሲቪል ሶሳይቲ ያስፈልጋል ስለዚህ አላማችን ይህንን ማስቻል ነው ሲቪል ሶሳይቲው አገልግሎት ከመስጠት በላይ ሚና እንዳለው ተገንዝቦ በእነዚህ ሚናዎች ላይ ተገቢውን ድርሻ እንዲኖረው ማብቃት ነው በተለይ ደግሞ የሀገር በቀል የሲቪል ማህበረሰብ ድርጅቶች አቅምን ማሳደግ ላይ አተኩሮ እንደሚሰራም በዚሁ ጊዜ ሰምተናል የኢየሩሳሌም ዳንኤል ዘገባ ነው